በጎንደር ዩኒቨርሲቲ ውስጥ የሜካኒካል ኢንጂነሪንግ አምስተኛ ዓመት ተማሪ ነኝ። ዛሬ የተገኘነው በትንሹ በኮቪድ-19 ወቅት በተፈጠረው ጋፕ ሰርቼ የነበረውን የሞከርኩትን አንማንዴሪያል ቬክል ወይ ደግሞ ሰዎች በቀላሉ ሊቆጣጠሩት የሚችሉ በዋየርለስ መልኩ ሊቆጣጠሩት የሚችሉትን ኤርክራፍት ነው ይዤ የመጣሁት። ፕሮብለም ስቴትመንት ወይ ደግሞ ይዞ የመጣው ሐሳብ ምንድነው? ሊፈታ የታሰበው ችግር ምንድነው? በቅርቡ ሁላችንም እንደምናውቀው እኛ ሀገራችን ላይ በቴክኖሎጂ እጥረት ምክንያት ብዙ የምግብ እጥረቶች ይከሰታሉ። ለምሳሌ 80% የኢትዮጵያ ህዝብ ገበሬ ሆኖ ሳለ፣ ነገር ግን ያ 80% የሆነው የገበሬው ማህበረሰብ የሚያመርተው ምርት ቴክኖሎጂ አገዝ ስላልሆነ ብዙ አይነት ችግሮች በየቦታው ይስተዋላሉ። ለምሳሌ ደግሞ ከነዛ መካከል የተፈጥሮ ጉዳቶችም አሉ፣ ሰው ሰራሽ ጉዳቶችም አሉ። ስለዚህ ከተፈጥሮ ነገሮች ብንነሳ የአንበጣ ሰብልን የማውደም ችግር ይገኝበታል። ስለዚህ በሰለጠነው ዓለም ላይ በጣም ብዙ ቴክኖሎጂዎች ይደረጋሉ። ከሰብል ቁጥጥር ጀምሮ ዋተር ሌቭል መቆጣጠር ጀምሮ በኢንፍራሬድ ሬዎች በመጠቀም ማለት ነው። እኛ ሀገር ግን እነዚህ ቴክኖሎጂዎች ፋሚሊያር ወይ ደግሞ አብረውን ስላልተላበሱ ከኛ ጋር ስላልሆኑ ለብዙ ችግር አጋልጦናል። ለምሳሌ በቅርቡ የተከሰተውን የአንበጣ ሰብል ያወደመበትን ሁኔታ ማጤን ይቻላል። ዳግማዊ ወንደሰን አሁን ባለበት አራ የአምስተኛ ዓመት ተማሪ ነው። በጣም ጎበዝ እና ታታሪ ከመሆኑ አኳያ ኢንተርንሽፕ በመካኒካል አራተኛ ዓመት ሰከንድ ሴሚስተር ኢንተርንሽፕ በወጣበት ጊዜ ይሄን አይዲያ ከፕራክቲካል ከኢንዱስትሪ ሆነ ሌላ ኤክስተርናል ነገሮችን በማየት ፕራክቲካሊ ይሄን ሞዴል ሰርቶት ሲመጣና እኔም ኢንተርንሺፕ አድቫይዝ ላደረገው አዲስ አበባ ሲመጣ ይሄን ነገር ሲያሳየኝ በጣም የሚደገፍ ነው። ይሄ በጣም ጎበዝ በይችንታ መጠቀም መቻል አለብህ፣ በቃ ሌላ ነገር እንትናት በል ምናምን እያል እያወራ ነበር የነበርና ከዛ በኋላ ልጁም ይሄንን ቅድም ሲናገረው እንደነበረ ሰርቶ ካመጣው በኋላ ካየሁት በኋላ እስኪ ፕሮፖዛሉን ጻፈውና በዩኒቨርሲቲው በቴክኖሎጂ ኢንስቲትዩት እንትን ይደረግልህ ድጋፍ ይደረግልህ ከሆነ ይግባና እኔም በአድቫይዝ መልኩ ያን ነገር አብሬ ላግዝህ እፈልጋለሁ የሚል አይዲያ ሰጠሁት። ይሄ ኤርክራፍት በእኔ የተሰራ እንጂ እንደ ፕሮቶታይፕነት አንድ ኢንጂነር ዲዛይን ያደርጋል፣ ከዛ ፕሮቶታይፕ ነው የሚሰራው። ስለዚህ ወደ ፕሮዳክት ሌቭል ከመድረሱ በፊት ምንም አይነት ስራ መጀመሪያ ፕሮቶታይፕ ነው የሚሰራለት። ስለዚህ ፕሮቶታይፑን ለማሳየት ነው እኔ ሞከርኩት ማለት ነው። ስለዚህ ሪሞት ኮንትሮልድ ነው፣ በዋይርለስ ነው የሚሰራው። እንደገና ደግሞ የታሰበበት ምንድነው ኬሚካል ስፕሬይንግ ኮንሰፕት ነው የተነሳው። ስለዚህ ኬሚካል ስፕሬይ ለማድረግ በተወሰነ ላንድ ከቨሬጅ ላይ ኬሚካል ስፕሬይ አድርጎ ጸረ ተባይ ወይ ደግሞ ጸረ አረም ነገሮችን ወይ ደግሞ ጸረ እንስሳቱን የሚያስወግድ ስፕሬይ ለማድረግ ነው የታሰበው ማለት ነው። ሳይንቲፊካሊ እንደዚህ ሰርቶ ያስተማርከውን አውትፑት ስታይ ለአንተም ደስተኛ ነህ፣ ለአንተም ኩራት ነው። እንደዛ አይነት ልጅ መፍጠር ማለት በጣም ትልቅ ነገር ነው እና እኔ በጣም ደስተኛ ነኝ። እንደዛ አድርጎ ሰርቶ ረጅም ትምህርት ከተማረ በኋላ ያን ከማቴሪያል ሴሌክሽን እንግዲህ ሳይንስ ስንወስድ በመካኒካል ኢንጂነሪንግ አካባቢ የሚገኙ ማቴሪያሎችን ተጠቅሞ እንደዛ አይነት ኦብጀክት ፕሮዲውስድ ማድረግ ፕራክቲካሊ ለሰዎች ማሳየት በጣም ትልቅ ነገር ነው። ከዚህ በላይ የሚያስደስት ነገር ስለሌለ በጣም በቃ ለትምህርት ክፍሉም ለጎንደር ዩኒቨርሲቲም ኩራት ነው እንደዚህ አድርጎ ፕራክቲካሊ ማሳየቱ። ለምሳሌ ሞር ቴክኒካል ነገሩን እናውራ ከተባለ አንድ ኤርክራፍት ለመነሳት የሚያስፈልገው ኤርፎይል ቴክኖሎጂ አለው ላዩ ላይ ማለት ነው፣ ወይም ደግሞ ኤርፎይል ኮንሰፕት አለው። ስለዚህ ያ ኤርፎይል ምንድነው የሚያደርገው አውሮፕላኑ ወይ ደግሞ ሙሉ በዲዩን ከፍ እንዲል ያደርገዋል። ስለዚህ እዚህ ላይ በደንብ መጨነቅ አለበት አንድ አውሮፕላን እሰራለሁ ብሎ የተነሳ ሰው ማለት ነው። ምክንያቱም ሞተሩ የአውሮፕላን ሞተሮች ስራቸው አውሮፕላኑን ወደ ፊት ለፊት መግፋት ብቻ ነው። የመነሳት ሀሳብ ያለው ክንፉ ላይ ነው። ስለዚህ የክንፉ ስትራክቸር በደንብ መሰራት ነበረበት። እንደ ጀማሪ ደግሞ ቱልስ፣ የተለያዩ ቱልሶች ጄል አልነበሩም። እነሱን እያጎለበትኩ በራሴም የጥረት እንደገና ደግሞ ዙሪያ ካሉ ሰዎች እየጠየኩኝም ስሰራ የነበረበት ወቅት ነበር። ለማሳየት ያህል ኤርፎይል ቴክኖሎጂ ለምሳሌ ሁለት ወንድማማቾች አውሮፕላን ሰሩ ብለን ያወራ ነው። ሁለት ወንድማማቾች ሁላችንም እንደምናውቀው ዊልበር ራይት እና ኦሊቨር ራይት መጀመሪያ ያገኙት ኮንሰፕት ወይም ዲስከቨር ያደረጉት እችን ነው፣ ኤርፎይል ቴክኖሎጂ ነው። እችን ኤርፎይል ካገኙ በኋላ ነው ወደ ስራ የገቡት። ምክንያቱም ከዚች ኤርፎይል ውጪ አንድ አውሮፕላን እንደ እቃ ነው፣ በቃ ከማንኛውም እቃ ሊለይ አይችልም። ይሄ ኤርፎይል ነው አውሮፕላንን ሊያስነሳው የቻለው ትልቁ አይዲያ ማለት ነው። ስለዚህ እነሱ ይህንን ነው ዲስከቨር ያደረጉት። ስለዚህ አንድ ኤሮኖቲክስ ኢንጂነር ኤርክራፍትን ከመስራቱ በፊት ስለ ኤርፎይል ሊያውቅ ይገባል።
ስለዚህ ባለኝ ጊዜና ባለኝ አቅም ለማወቅ የተወሰነ ሞክር ያለው ኤርፎይል ሴሌክሽን ደግሞ ሌላ ራሱን የቻለ አንድ ዘርፍ ነው ወይ ደግሞ ራሱን የቻለ ሊታሰብበት የሚገባ ነገር ነው ስለዚህ ኤርፎይል መረጥኩኝ ኤርፎይል ከተመረጠ በኋላ ኤርፎይሉን ወደ ስራው ፕሮሰስ ከገባን ማለት ነው ኤርፎይሉን ፕሪንት አደረኩት ፕሪንት አውት አደረኩትና ስለ ኤርፎይሉ መጀመሪያ ጥናት ይጠናል ምንድነው ኤርፎይሉ በቂ ሊፍት ፕሮዲዩስ ያደርጋል ወይ ወይም ደግሞ በቂ የሆነ የከፍታ ወይ ደግሞ የከፍታ ኃይል አውሮፕላኑ ላይ ማሳደር ይችላል ወይ እንደገና ደግሞ ከምንሰራው አውሮፕላን ታይፕ ጋርም ደግሞ አብሮ መሄድ አለበት ምን መርጠው ኤርፎይል ስለዚህ ከዚህ አንፃር ኤርፎይል ሴሌክት እናደርጋለን ምክንያቱም ዲዛይኑ ላይ የአውሮፕላን ዲዛይኑ ላይ ብዙ የሚታሰቡ ፓራሜትሮች አሉ ለምሳሌ ከነዛ መካከል አንግል ኦፍ አታክ አንዱ ነው አንግል ኦፍ ኢንሲደንስም ደግሞ አንዱ ነው ስለዚህ ከነዚህ አንፃር ኤርፎይል ሴሌክት እናደርግ 3 4 ዳይሜንሽን ነው ያሰብን ሴሌክት ማድረግ ያለብን ማለት ነው ይሄን ኤርፎይል ሴሌክት ካደረኩኝ በኋላ ፕሪንት ነው ያደረኩት በኤ3 ፔፐር ፕሪንት ተደረገ ፕሪንት ከተደረገ በኋላ ይሄን የምታዩት ማቴሪያል ክላይዲንግ ይባላል ክላይዲንግ ብዙ ቢልዲንጎች ላይ የምንጠቀመው አልሙኒየምና ፕላስቲክ ውስጡ ኢንሱሌትድ ሆኖ ማለት ነው ፕላስቲክ ውስጡ አለ ከላይ ደግሞ አልሙኒየም ሆኖ ክላይዲንግ ነው ብለን የምናውቀው ስለዚህ ይሄን ክላይዲንግ ያስኩና ያንን ፕሪንት አውት ያደረኩትን ወረቀት የኤርፎይል ምስል አላዩ ላይ ቀረጽኩት ማለት ነው ይሄን የቆረጥኩት ጂክሶ በሚባል ማሽን ነው ወይም ብዙ ጊዜ እንጨት ቤቶች ላይ የሚገኝ ማሽን ነው ጂክሶ ይባላል በዛ ማሽን ቆረጥኩት ብሌድ ቀይሬለት ማለት ነው የእንጨት የነበረውን ለአልሙኒየም የሚሆን ተጠቅሜ ይሄን ከቆረጥኩት በኋላ ያው ሰርፌስ ፊኒሹ እንደምታዩት ጥሩ መሆን አለበት ሰርፌስ ፊኒሹ ምክንያቱም አሁን ይሄን ለምንድን ነው ያስፈለገ ካላችሁኝ ወደ ሱድን ገባ ነው ምክንያቱም መጀመሪያ ከአነሳሴ ላይ ስለ ክንፍ ሳውራ ስለነበር ማለት ነው ስለዚህ ይሄ ኤርፎይል ስትራክቸር በደንብ ዌል ፊኒሽድ ሆኖ ከተጨረሰ በኋላ ምንድነው የሚሆነው ማቴሪያል ሴሌክሽን ላይ ነው መንገባው ዊንጉን ከምን ልስራው ኦሬዲ ኤርፎይሉን ጨርሻለሁ ሞልዱን አዘጋጅቼ ስለዚህ ማቴሪያል ሴሌክሽን ላይ እንገባለን እንደነገርኳችሁ እየሰራሁት ያለሁት ፕሮቶታይፕ ነው ስቲል ፕሮቶታይፕ ነው በፕሮግረስ ማደግ የሚችል እንደገና ደግሞ የተለያዩ በዘርፉ ላይ ሐሳብ ያላቸው ሰዎች ደግሞ ሐሳባቸውን አከለውበት ሊሻሻል የሚችል ነገር ነው እና ደግሞ የአንድም ሰው ፕሮጀክት መሆን የለበትም ይሄ ፕሮጀክት አገራዊ ሐሳብ ይዞስ ከተነሳ ድረስ ሁሉም ሰው ኢንቮልቭ ያደርግበት ይገባል እዚህ ሐሳብ ላይ ምክንያቱም አሁን ለምሳሌ ጥሩ ዜና ሰምቻለሁ በአገራችን ድሮን መመረት የጀመረበት ሁኔታ ነው ያለው ሰሞኑን እሱ በጣም ደስ የሚል ተስፋ የሚሰጥ ነገር ሆኖ ሳለ ነገር ግን በደንብ ወደ አፕሊኬሽኑ ቶሎ መድረስ አለበት ወደ ኤሪያው ቶሎ መድረስ አለበት ለምሳሌ በሰለጠኑት ዓለም ላይ ወይ ደግሞ ጎረቤቶቻችን አፍሪካውያን አንድን ሪሞት ኮንትሮል ቴክኖሎጂ ወይ ደግሞ አንማን ኤሪያል ቬክልን ለብዙ ፐርፐስ ሲያውሉት እናያለን ለምሳሌ ብለድ ፓክ ዴሊቨሪ ያረጉበታል ያመላልሱበታል እኛ ሀገር በደም ጦት ምክንያት ብዙ ሰዎች ይሞታሉ መንገድ ቁፋሮች አሉ ትራፊክ ጃም ይፈጠራል ይሄን ሁሉ ይቀርፋል አንድ አንማን ኤሪያል ቬክል ወይ ደግሞ ሪሞት ኮንትሮል ሊሆኑ ድሮኖች ማለት ነው ስለዚህ ለብዙ አይነት አፕሊኬሽን መጠቀምቻ ሚሊተሪ ፐርፐስ አለው ስለዚህ የሆነ እንደ ቀልድ የሚታይ ነገር አይደለም ቅንጦትም አይደለም ቅንጦት ሊመስልም አይችልም ምክንያቱም ብዙ አይነት ጥቅም ስላለው ማለት ነው ስለዚህ ወደ ነበርኩበት ነገር ስመለስ ይሄ ኤርፎይል ከተቀርጾ ካለቀ በኋላ ክላይዲንጉ ላይ ምንድነው ቀጣዩ የሚሆነው ማቴሪያል ሴሌክት አደርጋለሁ ኤርክራፍቱን በምን አይነት ማቴሪያል ልስራው ነው ሁለተኛው ጥያቄ የነበረው ስለዚህ አንድ ኤርክራፍት እንደምናቀው ጨዋታችን ከክብደትና ከግፊት ኃይል ጋር ነው ወይ ደግሞ ከድራግ ፎርስ እንነለው አለ ስለዚህ ዋንኛ ኤርክራፍት ላይ የምንጫወተው ጨዋታ ድራግ ፎርስ ቀንሰን ሊፍት ፎርስ መጨመር ነው ያለብን ሊፍት ፎርስ ወደ ላይ የከፍታ ኃይልን ጨምረን የግፊት ወይ ደግሞ የስበትን ኃይል መቀነስ ነው ያለብን ስለዚህ ድራግ ፎርስን ምንቀንሰው ደግሞ ኤሮዳይናሚካሊ በደንብ ፊት ማድረግ አለበት የአውሮፕላኑ ስትራክቸር ማለት ነው ስለዚህ እንደጋ ደግሞ ዌይቱን በጣም ቀላል መሆን አለበት ከነዛ ደግሞ ቀላል ከሆኑ ማቴሪያሎች ደግሞ እንደምናቀው አልሙኒየም አንዱ ነው አልሙኒየም ይገኝበታል ነገር ግን እኔ እየሰራው ያለሁት ፕሮቶታይፕ እስከሆነ ድረስ ኮንሰፕት ዲሞንስትሬት ማድረግ ስለሆነ ወደ አፕሊኬሽን ኤሪያው ወጥቶ ፕሮዳክት ሌቭል ላይ እስኪደርስ ያለበት ፕሮሰስ ስለሆነ ይሄ ፕሮቶታይፒንግ በዚህ ፕሮቶታይፕ ደረጃ ጋር ማቴሪያል ሴሌክት ሳደርግ የመጣልኝ ሐሳብ ፖሊስትሪን ፎም ለምን አልተጠቀመም ነው በያሰብኩት ፖሊስትሪን ፎም ይባላል የተጠቀምኩት ወይም ደግሞ እኛ በተለምዶ በርግጥ ጥሩ ስም ባይሆንም ምክንያቱም ብዙ ፐርፐስ አለው ሌሎች ሀገራት ላይ እኛ ፊጭ ብለን ነው የምንጠራው ግን ፖሊስትሪን ፎም በጣም ብዙ አፕሊኬሽን አለው በተለይ ኮንስትራክሽን ላይ ብዙ ስራ ይሰራበታል አንደኛ ዋተር ሬዚስታንት ነው እንደ ዋተር ፕሩፊንግ ሰዎች ሊጠቀሙበት ይችላሉ ሁለተኛ ደግሞ በጣም ቀላል መሆኑ ተመራጭ አድርጓል ከሽኒንግ ፐርፐስም አለው ለምሳሌ እቃዎች ሲታሸጉ ውስጣቸው ፖሊስትሪን ፎም አብሮ ይደረጋል ስለዚህ ይሄን ፖሊስትሪን ፎም ሴሌክት አድርጉኝ ለፕሮቶታይፒንግ ማለት ነው
ስለዚህ ፖሊስ ዩኒፎርሙን ከወሰድኩኝ በኋላ በዚህ ሞልድ እንዴት አድርጌ ከምፍል ቁረጥ የሚለው ደግሞ ሐሳብ ትልቅ ራስ ምታት ሆነ። ሙሉ የዊንጉ አካል ወይ ደግሞ የክንፉ አካል በዚህ ኤርፎይል ስትራክቸር ማለቅ አለበት። ሙሉ የክንፉ አካል። ስለዚህ በምን አይነት መካኒዝም ክንፉ ይቆረጥ ነው ጥያቄው። ስለዚህ እሱን ሐሳብ ደግሞ ሳስብ ሃት ዋየር ፎም ከተር የሚባል በርግጠኛ ሀገር ሲኤንሲ ብዙ ስላላደገ ባደጉት ዓለም ሀገራት ላይ ሲኤንሲ ኮንሰፕት አለው። በሲኤንሲ ነው የፈለጉት ዲዛይን ኢንፑት ይገባል፣ በሲኤንሲ ይቆረጣል። ነገር ግን እኔ ዲዛይኑ ማኑዋሊ ነው ይሄን ያወጣሁት። እንደገና ደግሞ ሃት ዋየር ፎም ከተር የሚባል ሆም ሜድ ነው የሰራሁት ቤቴ ማለት ነው። ስለዚህ ቤቴ ያንን ማሽን ከሰራው በኋላ ብዙ ቻሌንጂንግ ነገሮች ነበሩት እንዳልኳችሁ። ለምሳሌ ሃት ዋየር ፎም ከተሩ የሚፈልገው ኒክሮም ዋየር የምትባል ዋየር አለች፣ ኒኬል ክሮሚየም ዋየር ትባላለች። ያቺን ኒክሮም ዋየር ማግኘት በጣም ስቃይ ነበር ለኔ። አውሮፕላኑን ከመስራት በላይ ያቺን ዋየር ማግኘት ነበር ስቃይ። ግን በመጨረሻ ሰዓት እንዳልኳችሁ ቻሌንጂንግ ከሆኑት ነገሮች መካከል የኔ አለማወቅም ይገኝበታል። ከተማሪ ዳግማዊ መማር ያለባቸው የተማሩን ትምህርት ወደ ተግባር መቀየር መቻል ነው። ሌላ ምንም እንትን የለውም። አሁን ይሄ ልጅ ላይክ አሁን ለምሳሌ ወጣ ብለህ ስታይ ብዙ ችግሮች ትታያለህ። ያንን ግን በቀላሉ መልኩ ሰርተህ እንደዚህ ማሳየት ስታሳይ ሰውም ይቀርባል። ላይክ አሁን በጣም ትልቁ ቻሌንጅ አሁን ለምሳሌ እኔ ከጎንደር ዩኒቨርሲቲ በመምህርነት በማስተማር ደረጃ ወደ 5 ዓመት እየሆነ ነው። ፕራክቲካሊ ያስተማርከውን ትምህርት ወደ ፕራክቲካል የሚቀየር የለም። ልክ የመንግስትን እንትን ከራሴ ጀምሮ ማስታወቂያ በመመልከት ያንን ስራ ተቀጥሮ መስራት ነው እንጂ ገና ነን። በጣም ብዙ ሪሶርስ ለአገራችን ምን መጥቀም የምንችልበትን እና ተማሪዎቹም ያንን አይተው ለህብረተሰቡ አገልግሎት የሚሰጡበትን መንገድ ማስቀመጥ ይቻላል። እንደሚታወቀው 2 ዓመት የሆነው ነው በጣም ዲዛስተሩ በጣም የከፋ የሆነው ማለት ነው የአንበጣ ጉዳይ። ነገር ግን ሐሳቡ የነበረኝ እኔ በፊት ከአንደኛ ዓመት ጀምሮ እንደገባሁኝ ፕሮብለም ስቴትመንቱ አንበጣ ይሁን እንጂ፣ ነገር ግን እኔ የማስባቸው ነገሮች ነበሩ። ኤርክራፍት ብሰራ በራሴ ደስ ይለኝ ነበር፣ ከሆቢም አንጻር ነው። እንደገና ደግሞ አቪዬሽን ኢንዱስትሪ ላይም ኢንቱዚያስት ስለሆንኩኝ ማለት ነው ትልቅ ፍቅር ስላለኝ አቪዬሽን ኢንዱስትሪ ላይ። ስለዚህ ነገር ግን ይሄ ሐሳቤ ሰሪር እያለው አሁን ከተፈጠረው ካብራራውት ነገር ጋር ፊት አደረገ ማለት ነው። ስለዚህ ይሄን ሐሳብ ይዤ ተነሳሁኝ። ለምሳሌ ታዳሽ ኃይል ጋር ስንጠቀም አሁን ሰሞን ዳታ አሰስመንት እየሰራው ነበርና ይሄ ምን አለ መሰላችሁ ሳይው የነበረው አሁን የማንድ እንትን ምርጥ ስቶቭ የተለያዩ ስቶቭ አይነቶች ይናገራሉ። ግን በምንድን ነው ፐርፎርም የሚያደርጉት? ይሄንን ፕሮጀክት በምንድን ነው በምን ፓራሜትር ነው ለህብረተሰቡ ማሳወቅ የምችሉ ስትላቸው አይነግሩም ተቀጥረው ያሉ ሰዎች። እና ያንንን ሳይንቲፊካል ተጠቅመህ ለህብረተሰቡ እንዲደርስ ማድረግ በጣም ትልቅ ነገር ነው። እና በዛ መልኩ የተማሪዎች እይታ ቢሰፋ የሚል እይታ ነው ያለኝ። ዋናው ነገር ያው እንደ ዩኒቨርሲቲም እንደ መንግስትም የሚሰሩትን ስራዎች በፕሮፌሽናላቸው ተቀብሎ ውጤታማነቱን አክሰሲቢሊነቱን የማቴሪያል አክሰሱን ማዘጋጀት ነው። አሁን ይህ ልጅ እንግዲህ በዚህ ማቴሪያል የተነሳ ብዙ ታይም ፈጅቶበታል። ይህንን ነገር ቢሮክራሲውን ዜሮ ቢሮክራሲ አድርጎ እንዲሰራለት ቢደረግ በጣም የተሻለ ይሆናል እያስባለሁ። ብዙ ቻሌንጂንግ ነገሮች ነበሩት በዚህ ስራ ላይ በጣም ቻሌንጂንግ ነገሮች ነበሩት። ቻሌንጂንግ ነገሮቹ መካከል በሁለት ከፍዬ አያቸዋለሁ። አንደኛ እኔ ባለማወቅ ወይ ደግሞ ነገሮቹን ባለመላበስ ሲገጥሙኝ የነበሩ ችግሮች አሉ። ሁለተኛ ደግሞ ራሱ ዘርፉ ወይ ደግሞ እኔ ያለሁበት ቦታ ኤሮኖቲክስ ኮንሰፕት ይጠይቃል ስራው። ስለዚህ በዛ ኮንሰፕት ደረጃ ደግሞ ቻሌንጅ የሚያደርጉ ሁሉንም ሰው ቻሌንጅ ሊያደርጉት የሚችሉት የቴክኖሎጂ አይነቶች አሉ። ለምሳሌ ኤርክራፍት ሁላችንም እንደምናውቀው አንድ አውሮፕላን ለመነሳት የሚያስፈልገውን ነገር አለ። ኤሮዳይናሚካሊ ወይ ደግሞ በአየር እንቅስቃሴ ህግ ነው የሚመራውና አንድ ኤርክራፍት። ስለዚህ ያንን ማምጣት አለብን አንድ አውሮፕላን ተነሳ የሚለውን ነገር ለማውራት ማለት ነው። ስለዚህ እዚህ ላይ ትልቅ ጊዜ ፈጅቼ ያየሁበት ነገር ነው። ግን በኋላ ደግሞ ነገሩን ከሰራሁት በኋላ ደግሞ በደንብ እንዴት ፕሮሰሱ እንዴት መሄድ እንዳለበት በደንብ ያየሁበት ነገር ነው። እንግዲህ በዚህን ሰዓት እንደዚህ አይነት ተማሪ ማግኘት በጣም የሚያስደስትና ለድጋፍ ወደኋላ የማያስብል ነው። ለቴክኖሎጂ ትራንስፈር ዳይሬክተር በምን መልኩ ማገዝ እንችላለን፣ የምናግዝበትን መንገድ በምን መልኩ መፍጠር እንችላለን እያልኩ የጠየቁለት ነበር ለሶስት ጊዜ። እና ትምህርት ክፍሉም ከዚህ በላይ ሌላ ምንም የሚያመጣው ነገር የለም። እንግዲህ ትምህርት ክፍሉ የመምህራን ጥርቅሞች የተማሪዎች ጥርቅም ነው። ስለዚህ እንደዚህ አይነት ተማሪ
ሲፈጠር ለማገዝ ወደ ኋላ ምልበት በሚችለው መጠን ባይዲያ እንግዲህ አሁን ይሄ ወርክሾፕ ማስገብቶ ሴፍቲው ሊጠበቅለት ማድረግ የትምህርት ክፍሉ ፈቃደኝነት ነው። ያ ከዚህ ይጀምራል። ማቴሪያል ግዥ የተመቻቸ ቢሆንለት እንደኔ በጣም ደስተኛ ነኝ ብዬ እገልጻለሁ። ውጤታማ ይሆናል ያን ነገር ሲያደርግ ማለት ነው። ስለዚህ ኒክሮማይሯን ከሴቶች ጸጉር ማድረጊያ ውስጥ ነው ያገኘሁት። ቤት ውስጥ የሚሰራ ነው ያበላሽሁት። ወዲያው ሄጄ ሰርች በማድረግበት ሰዓት እዛው ውስጥ ይገኛል የሚል ሐሳብ ነበር። ስለዚህ ወዲያው አውጥቼ እሷን ተጠቅሚያታለሁ። የተበላሸው ጸጉር ማድረቂያ ይሄን ይመስላል። ከዚህ ውስጥ ነው ሙሉ ኮይሉን ያወጣሁት ማለት ነው። ኒክሮማይሯ አወጣች። አሁን ኒክሮማይሯን ደግሞ ሰርኪዩት ውስጥ አስገብቶ እንዴት መጠቀም እንዳለብን የሚለው ደግሞ ሌላ የኤሌክትሪካል ኢንጂነሪንግ ኮንሰፕት የሚጠይቅ ነው። ፓወር ሰፕላይ አለ እና ደግሞ በምን አይነት ሌንግዝ የሚያልፈው ከረንት ከሌንግዙ ጋር ከሬዚስታንሱ ጋር እና ከከረንቱ ጋር ቮልቴጁ ጋር አብረን ሪሌት አድርገን ነው ይህን ሁሉ ነገር የምንሰራው። ምክንያቱም ኦቨርሂት ከሆነ ዋይሩ ይበጠሳል። እንደገና ደግሞ አንደርሂትም ደግሞ ከተደረገ ፎሙን ሊቆርጥልን አይችልም። ስለዚህ ኦፕቲመም የሆነ ቴምፕሬቸር እንዲሰጠን የሚያልፍበትን ከረንት መታወቅ አለበት ማለት ነው። ስለዚህ ከረንት ሬዚስታንስ ከረንቱን እንዳያልፍ ያለው የአካሉ ሬዚስታንስ ሂት ይሰጠናል። ያ ነበረ ክንፉን ለመቁረጥ የረርቶኝ የነበረው ዲቫይስ እሱ ነበረ። ጎንደር ስመጣ ይዤው አልመጣሁኝም እሱን ዲቫይስ፣ ኤርክራፍቷን ብቻ ነው ይዣት የመጣሁት። ስለዚህ አሁን ምንድን ነው የተደረገው? ፎሙ ላይ ይህንን መሰል አካል በግራና በቀኝ ማውንት አደረግኩኝ ማለት ነው። ማውንት ካደረግኩኝ በኋላ ሃትዋየር ከተሩ ስትሪንግ ነው፣ ኢሎንጌትድ የሆነ ስትሪንግ ነው። ስለዚህ ከረንት በሚያልፍበት ሰዓት ላይ ሙቀት ጀነሬት ያደርጋል በሬዚስታንሱ። ስለዚህ እነዚህ ሞልዶች ላይ ይሄ ዋየር ሲያልፍ ስራውት ሌንግዝ ኦፍ ዊንግ ማለት ነው። በዊንጉ ርዝመት ልክ ዋየሯ ስታልፍ በዚህ ሞልድ ትክክል፣ አሁን የምታዩትን የኤርፎይል ስትራክቸር ይሄ ዊንጉ የያዘውን ኤርፎይል ስትራክቸር ሰጥቶናል ማለት ነው። በደንብ ግልጽ ለማድረግ ያክል በደም ግልጽ ለማድረግ ያክል ስለዚህ እንደምትመለከቱት አንድ ኤርክራፍት ኤርፎይል ስትራክቸር ሊኖረው ይገባል ክንፉ ላይ ማለት ነው። ስለዚህ ይሄን ኤርፎይል ስትራክቸር የቆረጥኩት በዚህ ክላይዲንግ ነው። ሞልዱ ከተዘጋጀ በኋላ ፎሙ ላይ በግራም በቀኝም ይለጠፋል። ይሄ ነገር ማውንት ይደረጋል። እንደምታዩት ተበስቶ በስክሩ ወይ ደግሞ በብሎን ማውንት ይደረጋል። ማውንት ከተደረገ በኋላ ይህ ሃት ዋየር ፎም ከተር የሚያደርገው ምንድን ነው? በዚህ ሰርፌስ ላይ ወይም በግራና በቀኝ ላይ ባሉት የሞልዱ ሰርፌስ ላይ በክንፉ ርዝመት ማለት ነው ኢሎንጌትድ የተደረገው ኒክሮም ዋየር ያልፍበታል ማለት ነው። ያ ኒክሮም ዋየር ደግሞ ሙቀት አለው። ሙቀቱ በቂነቱ ለፎሙ ነው እንጂ ለዚህ አይደለም። ስለዚህ ይሄን አይጎዳውም፣ ሙቀቱ ይሄን አይጎዳውም። ሙቀቱ የሚጎዳው ፎሙን ነው። ስለዚህ የፈለግነውን የኤርፎይል ቅርጽ ወይ ደግሞ የፈለግነውን የሞልድ ቅርጽ ያስይዝልናል ማለት ነው። ትልቁ ራስ ምታት የነበረው ይሄንን ክንፍ መቁረጥ ነበረ። ክንፉ የተቆረጠው በኤርፎይል ስትራክቸር ነው። ሃት ዋየር ፎም ከተር ተጠቅም ያለው። ያ ሃት ዋየር ፎም ከተር ደግሞ ሆም ሜድ ነው። ቤት ውስጥ ነው የሰራሁት። ስለዚህ የሚያስፈልገኝም ቮልቴጅ ከማወቅ ጀምሮ ምን ያህል ከረንት ያልፍበታል፣ በምን ያህል ሌንግዝ፣ በዛ ሌንግዝ ላይ የምፈልገውን ያህል ሂት እንዴት አገኛለሁ የሚለውም ደግሞ ትልቅ ራስ ምታት ነበረ እና እንዳልኳችሁ በእኔ ባለማወቅ ችግር ምክንያት ብዙ ጊዜያቶችን የፈጀሁት እሱ ላይ ነው ማለት ነው። ኤርክራፍቱን ከሰራሁበት ጊዜ በላይ ሃት ዋየር ፎም ከተሩን የሰራሁበት ጊዜ ይበልጣል። ብዙ ጊዜ ዋየር ሲበጠስብኝ ነበር፣ ዋየር ያልቅብኛል። እንዳልኳችሁ ያወጣሁት ከሴቶች ጸጉር ማድረቂያ ውስጥ ስለሆነ ሌላ ደግሞ ጸጉር ማድረቂያ መፈለግ ይሆናል ማለት ነው ፕሮሰሱ። ምክንያቱም እኛ ሀገር ኢንጂነሪንግ ሱፐር ማርኬት ስለሌለ የፈለግነውን ነገር ገዝተን ለማውጣት ከባድ ነው። ይሄን ይመስላል።